ሰላም እንዴት ናችሁ? እንኳን ወደ 82ኛው ቱቶሪያል በሰላም መጣችሁ። ዳግማዊ-አባተ ነኝ። ዛሬ የምናይ ስለ ሃይብሪድ ኢንሄሪታንስ እንቀጥላለን ማየቱን ማለት ነው። እና ከሃይብሪድ ኢንሄሪታንስ በዳይመንድ አላየንም። ማለትም ስለምን ነበር ባለፈው ያየን? ስለ መልቲፕል ኢንሄሪታንስ ነው። ዛሬ ደግሞ ስለ ሃይብሪድ ኢንሄሪታንስ ኤግዛምፕል እናያለን። ሃይብሪድ ኢንሄሪታንሱ በኢንተርፌስ ሆኖ መልቲፕል ኢንሄሪታንስ ከምን ጋር ተቀላቅሎ ከሄራርኪካል ኢንሄሪታንስ ጋር ተቀላቅሎ ሃይብሪድ ይሰራሉ ማለት ነው። በኢንተርፌስ ሃይብሪድ ኢንሄሪታንስ እንትን ያለበት መልቲፕል ኢንሄሪታንስ ያለበት ፖሲብል ነው። እሱን ለማሳየት ይሄን ኤግዛምፕል እንሰራለን። እዚህ ጋር ኢንተርፌስ ኤ የሚባል አለ ማለት ነው። ፐብሊክ ቮይድ ሜትድ ኤ። እዚህ ጋር ደግሞ ኢንተርፌስ ቢ የሚባል አለ። እሱ ይሄኛው እንትኑ ነው ፐብሊክ ሜትዱ ነው ከሜምበር ሜትዱ ነው ከኢንተርፌስ ውስጥ ያለው። ይሄኛው ደግሞ ሜምበር ሜትዱ ነው ከኢንተርፌስ ቢ ውስጥ ያለው። ቢ እና ሲ ኤን ኤክስቴንድ ያደርጋሉ። ሁለት ክላሶች አንድን ክላስ ኤክስቴንድ የሚያደርጉ ከሆነ ወይም ከሁለት በላይ የሆኑ እና ሁለት ኢንተርፌሶች ወይም ክላሶች አንድን ክላስ ኢንሄሪት በሚያደርጉበት ጊዜ ወይም በዚህ ኤክስቴንድ በሚያደርጉበት ጊዜ ምን ይባላል? እሱ ሄራርኪካል ኢንሄሪታንስ እንለዋለን ማለት ነው። እዚህ ጋር የራሱ የሆነ ምን አለው? ፐብሊክ የሆነ ሜትድ ቢ የሚባል አለው። ይሄኛው ደግሞ የራሱ የሆነ ፐብሊክ የሆነ ሜትድ ሲ የሚባል አለው። በእርግጥ ፐብሊክ እንኳን ባትሉትም ከኢንተርፌስ ያሉ ሜትዶች ኢምፕሊሲትሊ ምንድነው ዲክሌር የሚደረጉ? ፐብሊክ ሆነው ነው። ፐብሊክ ሞዲፋየር ይጨመርባቸዋል ዲክሌር የሚደረጉ ማለት ነው። ባጽፋቸውም እሱንም በደንብ አሳያችኋለሁ። ከዚህ ቀደም በነበረው ቱቶሪያል ላይ በሰራ ነው ኤክሰርሳይዝ ወይም ኤግዛምፕል ማለት ነው። ከዛ በፊት እቺን ጨርሳት መጀመሪያ። እዚህ ጋር ደግሞ ክላስ ዲ የሚባል አለ። ክላስ ዲ ደግሞ ቢ እና ሲን ኢምፕሊመንት ያደርጋል። ሁለት ኢንተርፌሶችን አንድ ክላስ ኢምፕሊመንት የሚያደርግ ከሆነ ምን እንለዋለን? እሱን መልቲፕል ኢንሄሪታንስ እንለዋለን። ስለዚህ ኢምፕሊመንት ካደረገ በኋላ እዚህ ጋር ዲፎልት ካልሆነ የግድ ምን ማለት አለበት? ከዚህ ቀደም በነበረው ቱቶሪያል አሳስቼ ነግሬያችኋለሁ። ዲፎልት እንኳን ሆኖ ምን ብያችኋለሁ? ከክላሱ ላይ እንትን በምንልበት ጊዜ ኢምፕሊመንት በምናደርግበት ጊዜ ያህን ክላስ ያቺ ዲፎልት ያለችበት ኢንተርፌስን ምን ማድረግ አለብን ብያችሁ ነበር? የግድ መጻፍ አለብን። የግድ ኢምፕሊሜንቴሽኑን የዛችን የክላሷን ስም ጽፈን በሱፐር ኪወርድ ነው የምንጠቀም ብያችሁ ነበር። ያ የሚሆን መቼ ነው? አምቢጊቲ በሚኖርበት ጊዜ ነው እንጂ አምቢጊቲ በማይኖርበት ጊዜ ችግር የለውም። እሱንም ከዚህ ቀደም በነበረችው ቱቶሪያል በሰራናት አሳያችኋለሁ። እቺን ጨርሳትና ከዛ እዚህ ጋር ደግሞ ፐብሊክ ቮይድ ሜትድ ቢ ይባላል። ይሄ ደግሞ ሲስተም አውት ፕሪንት ላይ ሜትድ ቢ የሚል ሜሴጅ ዲስፕሌይ ያደርጋል። ኢምፕሊመንት እያደረጋቸው ነው ሁሉንም ሜትዶች ከኢንተርፌሶቹ ከኢንተርፌስ ኤ ከኢንተርፌስ ቢ ከኢንተርፌስ ሲ ያሉትን ማለት ነው። ስለዚህ እዚህ ጋር ደግሞ ሲ ደግሞ በተመሳሳይ ሜትድ ሲን ዲስፕሌይ ያደርጋል። ፐብሊክ ስታቲክ ቮይድ ሜን ላይ ሆኖ ለዲ ኦብጀክት ፈጠረና ሜትድ ኤን ጠራ። ሜትድ ኤን መጥራት የቻለ ምንድነው? ክላስ ዲ ሁለቱንም ኢምፕሊመንት ስለሚያደርግ ነው። ቢና ሲን ኢምፕሊመንት አደረገ ማለት ደግሞ ቢና ሲ ኢምፕሊመንት የሚያደርጉትን የሱን ዳታ ሜምበር ሜትድ እሱም አክሰስ ማድረግ ስለሚችል ሜትድ ኤን ጠራ። ሜትድ ቢ እና ሜትድ ሲ መጥራቱ ግን አይደንቅም፣ ምክንያቱም ኢምፕሊመንት ስላደረጋቸው በቀጥታ። ግን በተዘዋዋሪ ደግሞ እነሱ ኢምፕሊመንት ስላደረጉት ክላስ ኤን ከሱ ያለውን ሜትድ ወይም በዚህ ኬዝ ሜትድ ኤን አክሰስ ማድረግ ይቻላል ማለት ነው። ይሄንን ኢንቴሊጀንት ከመስራታችን በፊት ከዚህ ቀደም በነበረው ቱቶሪያል የሰራነውን ባታዩትም እንኳን ቱቶሪያሉን ላስረዳችሁና ከዛ የተወሰኑ ነገሮችን ልጨምርላችሁ ፈልጋለሁ። እዚህ ጋር ኢንተርፌስ ኤክስ የሚባል ነበረን፣ ፐብሊክ አድርጌዋለሁ። ኢንተርፌስ ዋይ የሚባል ነበረን፣ ፐብሊክ አድርጌዋለሁ። እንዲሁም ዲሞ የሚባል ነበረን። ዲሞ ላይ ምን እናደርጋለን? ዲሞ ሁለቱንም ኢንተርፌሶች ማለትም ኢንተርፌስ ኤክስን እና ኢንተርፌስ ዋይን ምን ያደርጋል? ኢምፕሊመንት ያደርጋል። ከዛ እዚህ ጋር ውዝግብ ተፈጠረ። ለምንድነው ውዝግብ የተፈጠረ? ሁለቱም ማይ ሜትድ የሚባል አላቸው። ስለዚህ የግዴታ ምን መሆን አለበት? ይሄ ሜትድ መኖር አለበት። አሁን ይሄን ባጣፈው ኤረር ሜሴጅ ያመጣል፣ ምክንያቱም አምቢጊቲ ስላለ ማለት ነው። ኮንትሮል ፕላስ ዜድ ነው። ስለዚህ ክላሶችም ላይ መጨመር ይችሉ ነበር፣ ጃቫን የሰሩት ሰዎች ማለት ነው። ምን እንዲሆን ማድረግ ይችሉ ነበር? እንትን በማጽፉበት ጊዜ ችግር የለውም ይላችኋል። እንትን በማጽፉበት ጊዜ ምረኝባል ይሄ እንደዚህ አምቢጊቲ የሚፈጥሩ ወይም ተመሳሳይ የሆነ ሜትድ ከሌላቸው ችግር የለውም። ሁለቱ ኢንተርፌሶች አንድ ክላስ ኢምፕሊመንት ያደርጋቸው ማለት ነው። ካልሆነ ግን ዲፎልት ከሆኑ ችግር የለውም። ለምሳሌ ይሄንን ብናጠፋ እያችሁት ቀዩ ይጠፋል። ምክንያቱም እንትን የሚል ያለው የትኛው ብቻ ነው? ማይ ሜትድ የሚል ያለው የትኛው ብቻ ነው? ይሄኛው ብቻ ነው ያለው። ስለዚህ ይሄን ዝም ብዬ
መተው እችላለሁ። ኤክስኪዩት በማድረግበት ጊዜ ምን ይሆናል መሰላችሁ? ዋይን ላጥፋትና ኤክስኪዩት በማድረግበት ጊዜ ማን ሜሴጅ ይወጣል? የዲፎልቱ አሎሃ የሚለው ሜሴጅ ዲስፕሌይ ይሆናል ማለት ነው። ስለዚህ ችግር የለውም። መጻፍ የሚጠበቅብኝ አምቢጉቲ የሚፈጠር ከሆነ ብቻ ነው። ክላሶች ደግሞ እኔ ተጨንቄ ነበር ከዚህ በፊት ተጨንቄ የተሳሳትኩት ምንድን ነበር? ክላሶች ደግሞ የግድ አያስገድዷችሁም ምን እንድታረጉ ያህን ሜትድ እንትን እንድታረጉ ኦቨርራይድ እንድታረጉ ዲፎልት ከሆነ። ነገር ግን ይሄ ያስገድዳችኋል ብያችሁ ነበር። ይሄም ኦቨርራይድ እንድታረጉ አያስገድዳችሁም። ኦቨርራይድ እንድታረጉ የሚያስገድዳችሁ መቼ ነው? ተመሳሳይ በሚኖርበት ጊዜ። ተመሳሳይ በሚኖርበት ጊዜ ግን እዚህ ጋር ማይ ሜትድ ካለ እና ሁለቱን ኤክስቴንድ የሚያደርግ ከሆነ ሁለቱንም ኢምፕሊመንት የሚያደርግ ከሆነ ያስገድዳችኋል እንትን እንድታረጉ ማለት ነው። ይሄን ሜትድ ኦቨርራይድ አድርጋችሁ በሱፐር ኪወርድ ነው አክሰስ ማድረግ የምትችሉ። እንደዛ አድርገው ክላስንም እንዲቻል ማድረግ ይችሉ ነበር፣ ግን አላረጉትም። እንደራሴ አስተያየት ነው። ሌላ ይሄን ከነገርኳችሁ በተጨማሪ ደግሞ እንትን የሚባል አለ፣ ዳታ ሜምበር አለ። የኢንተርፌስ ዳታ ሜምበር በዲፎልት ምንድነው መሰላችሁ? ለምሳሌ ኢንት ኤክስ ብል እና 3 ብል በዲፎልት ምንድነው? ይሄ ፋይናል ነው። እዚህ ጋር ፋይናል ልጨምሩበት። ፋይናልን ምን ያረጋታል? ግራጫ ያረጋታል። ምክንያቱም ኢምፕሊሲትሊ ምን ስለሆነ ፋይናል ስለሆነ። ስታቲክ የሚለውን ደግሞ ብጨምሩበት እዚህ ጋር ስታቲክ የሚለውን ብጨምሩበት ይሄም ኢምፕሊሲትሊ ምንድነው? ስታቲክ ነው። ግራጫ ያደርግባቸዋል። ከለሩ ላይ ታያችሁ ይችላል። ከታያችሁ ጥሩ። አሁንም ይሄን ግራጫ አድርጎታል። እንዲሁም ደግሞ ሜቶዶች በዲፎልት ደግሞ ምንድናቸው? ፐብሊክ ናቸው። እዚህ ጋር እንደምታዩት ሜቶዶች በዲፎልት ፐብሊክ ናቸው። ባላረገው እንኳን ፐብሊክ ነው። እዚህ ጋር ኦቨርራይድ ማድረግ አልችልም ሲጀመር። ፐብሊክ ብዬ ስችል ነበር፣ ግን አሁን ይሄ እንደዚህ አድርጌ ኦቨርራይድ ማድረግ አልችልም። ይሄንም አሁን ባጠፈው ኦቨርራይድ ማድረግ አልችልም። ለምንድነው ኦቨርራይድ ማድረግ ማልችል? ስኮፑን ቀነስኩት። ከፐብሊክነት ኦቨርራይድ በምናደርግበት ጊዜ ምን ብለናል? ስኮፑን መጨመር ነው እንጂ መቀነስ አንችልም። ፐብሊክ ከሆነ የመጨረሻው ማን ነው? ፐብሊክ ነው። ስለዚህ እዚህ ጋር የግድ ፐብሊክ ነው መሆን ያለበት። እነዚህ በእንትን አልነገርኩት። እንትን ኤክስፕሊሲትሊ ሳልጽፍ በኢምፕሊሲትሊ ምንድናቸው? ፐብሊክ ስለሆኑ ምንም እንኳን እዚህ ጋር ይጻፍባቸው ኦቨርራይድ በማድረግበት ጊዜ ፐብሊክ እንጂ ሌላ ዲፎልት ወይም ፕሮቴክትድ ወይም ፕራይቬት ማድረግ አልችልም ኦቨርራይድ በማድረግበት ጊዜ ማለት ነው። ይሄን ካስተዋል ወደ ዛሬው ምሳሌ እንሄዳለን ማለት ነው። ክላስ የሚባል እዚህ ጋር ፈጥሬ ያለው ከዛ ስለዚህ ሁሉም ነገሮች ሳይድ ኢፌክት የላቸውም ማለት ነው። ይሄንም አሳስቼ ነግራችኋለሁ። ሁሉም ነገሮች ሳይድ ኢፌክት አላቸው እየተናገርኩ ነበር። ስለዚህ በአሁኑ እንዳየነው ከሆነ ሳይድ ኢፌክት የለውም፣ ይቻላል። ክላሶችንም መልቲፕል ኢንሄሪታንስ እንዲቻል ማድረግ ይችሉ ነበር፣ ግን አላረጉትም። እንደራሴ ሀሳብ ነው። እናንተ ደግሞ የግል አስተያየታችሁን እንደኔ ኦፒኒየናችሁን ኮሜንት ላይ ጽፉልኝ፣ ደስ ይለኛል ማለት ነው። ስለዚህ ጋር ኢንተርፌስ ኤ እና ከዛ እዚህ ጋር ደግሞ ኢንተርፌስ ቢ ከዛ እዚህ ጋር ደግሞ አሁን እየሰራን ያለ ነው ምንድነው? አሁን መጀመሪያ ያሳያችሁን እንትን የተረዳዳ ነው እሱን ነው ማሳያችሁ። እዚህ ጋር ኢንተርፌስ ላይ ኤስ አውት ብለን ማለት ፐብሊክ ባንለውም ችግር የለውም፣ ቮይድ ብቻ እንበለው። ምክንያቱም በዲፎልት ምን ስለሆነ ባይ ዲፎልት እንትን ኢምፕሊሲትሊ ምን ስለሚሆን ምን ሞዲፋየር ስለሚጨመርበት ምን አክሰስ ሞዲፋየር ስለሚጨመርበት ፐብሊክ አክሰስ ሞዲፋየር ስለሚጨመርበት ማለት ነው። ከዛ እዚህ ጋር ምንድን ነበር ማየት አለብኝ ጠፍቶኛል። ሜትድ ኤ ነው መሰለኝ። ሜትድ ኤ እሺ፣ አንድ ከሰራን ኮፒ ፔስት ነው እንደለመድነው ኮንትሮል ፕላስ ቪ እችን ወደ ሜትድ ቢ እንቀይራት፣ እችን ደግሞ ሜትድ ሲ እናድርጋት። ከዛ በኋላ እዚህ ጋር ሆነን ደግሞ እንትን ማድረግ አለብን። ኢምፕሊመንት ካረጋቸው እነዚህን ኢምፕሊመንትስ ብለን ኢምፕሊመንትስ ይሄኛው መልቲፕል ኢንሄሪታንስ ነው። ሲ እና ዲ ማለት ሰዓታችን አልቋል እያለ ነው፣ ትንሽ እንቆያለን። እዚህ ጋር ቢና ሲ ነው እንጂ ቢና ሲን ኢምፕሊመንት አርክ። እነዚህን ኢምፕሊመንት ካረክ ደግሞ እንትን ማድረግ አለብህ፣ ዲፋይን ማድረግ አለብህ እያለ ነው። ይሄኛው ደግሞ ማንን ኢምፕሊመንት ያርክ? ኢምፕሊመንትስ ኤክስቴንድስ ነው የሚባል። ኢንተርፌስ ከሆነ ክላስ ለክላስም ከሆነ ኤክስቴንድስ ነው። ክላስ ለኢንተርፌስ ከሆነ ግን ኢምፕሊመንትስ ነው። ስለዚህ እዚህ ጋር ኤክስቴንድስ ነው ማለት ያለብኝ። ለዛ ነው ያላገዘኝ። ኢንቴሊጀንት በጣም አሪፍ ነው። ስህተታችሁን ከመሳሳታችሁ በደንብ ከመሳሳታችሁ በፊት ይነግራችኋል። እሺ፣ ስለዚህ ይሄም ተመሳሳይ ስለሆነ ኮንትሮል ፕላስ ቪ እንበል። ስለዚህ እዚህ ጋር እንትን እንላለን ማለት ነው። ሜትዶችን ስንት ሜትድ ነው የሚያስፈልገን? እዚህ ጋር ኮንትሮል ፕላስ ሲ ታብ እንንካና ኮንትሮል ፕላስ ዜድ ኮፒ ያደረኩት መስሎኝ ነበር። ኮንትሮል ፕላስ ሲ ኮንትሮል ፕላስ ቪ
ሶስት ሜትዶች የመጀመሪያው ሜትድ ማን ነው ኤ ነው እሱን እንትን እናድርገው አሁን እዚህ ጋር አይቻልም ይያል ነው ቀይ ምልክት ያደረገበት ነው ምክንያቱም ምን መሆን አለበት ፐብሊክ መሆን አለበት ስኮፑን ቀነስኩት ከፐብሊክነት ወደ ዲፎልት እየቀየርኩት ነው እንደዛ ደግሞ አይቻልም ይያለ ነው ያለ እዚህ ጋር ኤስአውት ብዬ ሜትድ ኤ ልበል ሜትድ ኤ ልበል ሜትድ ጻፍ እንደዚህ አይደለም ሜትድ ኤ ከዛ ይሄን ወደ ቢ ቀየረው ይሄን በተመሳሳይ ኤስአውት ብዬ ሜትድ ቢ ልበል ከዛ እቺን ፐብሊክ ላርጋት ከዛ እንደዚህ ላርጋት ከዛ ኤስአውትዬ ሜትድ ሲ ላለ ማለት ነው ሜትድ ሲ ካፒታል እሺ ከዛ እዚህ ጋር ለዲ ኦብጀክት እንፍጠርና ኒው ዲ ከዛ በኋላ ዲ ዶት ሜትድ ኤ ከዛ ዲ ዶት ሜትድ ቢ ከዛ ዲ ዶት ሜትድ ሲ እንላለን ማለት ነው ሜትድ ሲ እንላለን ስለዚህ አጠቃላይ እየሰራ ነው ይሄን ይመስላል አሁን ይሄን ኤክስኪዩት በማድረግበት ጊዜ ምን ዲስፕሌይ ይሆናል ሜትድ ኤ ሜትድ ቢ ሜትድ ሲ ሚል ዲስፕሌይ ይሆናል ማለት ነው ሜሴጅ እሺ ሌላ ደግሞ አንድ ነገር የረሳሁት ነገር አለ አሳያችኋለሁ በዳታ ሜምበሮች ኢንተርፌስ ውስጥ ያሉት በዲፎልት ምንድናቸው እያያችኋለሁ እዚህ ጋር እንደምታዩት ሜትድ ኤ ሜትድ ቢ ሜትድ ሲ ይላል በዲፎልት ምንድናቸው እያያችኋለሁ ስታቲክ ናቸው ፐብሊክ ናቸው እንዲሁም ደግሞ ፋይናል ናቸው ብያችኋለሁ ስለዚህ እዚህ ጋር አንድ ያላሳያችሁ ነገር አለ ምንድነው እሱም በኮንስትራክተር ከዚህ በፊት አንድ ፋይናል ቫሪያብል ካለን ከአንድ ክላስ ውስጥ በኮንስትራክተሩ ኢኒሻላይዝ ማድረግ እንድንችል ያስችለን ነበር በዚህ ኬዝ ግን ኢንተርፌስ ውስጥ ምንም አይነት ኮንስትራክተር ስለሌለ ስለማይቻለም እንደው ስለሌለ የግድ ምን ማድረግ አለብን ዲክላሬሽናቸው ላይ የግድ ዲፋይን ማድረግ ይጠበቅብናል ማለት ነው ነገር ግን በክላስ ውስጥ ባሉት በፋይናል ዳታ ሜምበሮች ጊዜ ግን በወይ ከፈለግን እዚህ ላይ ወይ ደግሞ ከፈለግን በኮንስትራክተር አሳልፈን ቫልዩአቸውን አሳይን ማድረግ እንችላለን ኦብጀክት በሚፈጠርበት ጊዜ ለዛ ክላስ ማለት ነው ለፋይናል ፋይናል ሞዲፋየር ያላቸው ዳታ ሜምበሮች ክላስ ውስጥ ላሉት ነገር ግን እዚህ ጋር የግድ ዲክላሬሽናቸውና ዴፊኒሽናቸው አንድ ላይ ነው የሚሆነው ከኢንተርፌስ ባሉት ዳታ ሜምበርስ ማለት ነው ስለዚህ ይሄን አየን ጨረስ አንድ ኤግዛምፕል ሰርተን ይበቃናል እሷም ይችላል default methods enable you to add new functionality to the interface and ensure backward compatibility for existing classes which implements that interface as their name implies default methods in interface are methods which will be invoked by default if not overridden in implementing class ይሄ ከዚህ ቀደም በነበረው ቱቶሪያል ማለትም በ81ኛው ነው በ81ኛው ቱቶሪያል አሳስቼ ነገርኳችሁ ነው ዲፎልት ሜተዳቸው ጠቀሜታ ምንድነው ኦቨርራይድ ማድረግ ካልፈለጋችሁ ዲፎልት ሜተዶች ኦቨርራይድ ካደረጋችሁት ያ ሜተድ እነዛ ይታያሉ ለዛ ክላስ ለዛ ምንድነው ያን ኢንተርፌስ ኢምፕሊመንት በምታደርጉበት ጊዜ እነዛ ያን ኢንተርፌስ ኢምፕሊመንት ካደረጋችሁ በኋላ ኦብጀክት ፈጥራችሁ በክላሱ በኢንተርፌስ ኦብጀክት መፍጠር አይቻልም በመጠሩበት ጊዜ እነዛን እንትኖች ሜተዶች ዲፋይን ሳታደርጓቸው ዲፎልት ስለተባሉ ራሳቸው ዲፋይን ይሆናቸው ዲስፕሌይ ይሆናሉ ኦቨርራይድ ማድረግ አይጠበቅብንም ስለዚህ ቅድም ስንላቸው የነበር ኦቨርራይድ ሳይሆን ዲፋይን ነው ስላቸው የነበር ተሳስቻለሁ ማለት ነው ምክንያቱም ዲፎልት ከሆነ if not overridden implementing class ላይ ኦቨርሪድን ካልተደረጉ ምን የነሱ ጠቀሜታ ምንድነው ሲጀምር የተፈጠሩበት ዲስፕሌይ እንዲሆኑ ከተፈለገ ነው ስለዚህ ኦቨርራይድ ሳያደርግ ዝም ብሎ ኢንሄረንት ስላደረጋቸው እነዚህን ኢምፕሊመንት በሚያደርግበት ጊዜ ስለወረሳቸው እነዚህን ዲፎልት ሜተዶች መጠቀም ይችላል ከሶስት ስላሉ ከስቱደንት ውስጥ አሁን እዚህ ጋር በዚህ በኤግዛምፕል ስናይበልጥ ግልጽ ይሆናል ይሄ ኤግዛምፕል ይሄ ነው በረጅሙ ስታዩት አቅርበን ደግሞ እንረዳዳ እዚህ ጋር ፐብሊክ ኢንተርፌስ ሶፍትዌር ኢንጂነሪንግ የሚላለ ከዛ እዚህ ጋር ዲፎልት የሆነ እንትን አለው ሜተድ አለው ይሄ ሜተድ ዲፎልት ከሆነ ዲፋይን ይሆናል ማለት ነው ዲፎልት ካልሆነ ግን ዲፋይን ማድረግ አትችሉም ዲፎልት void take op የሚላለ እሱ ምንም ሚል ሜሴጅ ዲስፕሌይ ያደርጋል ሲስተም አውት ፕሪንት ላይ ነው ቴክ ጃቫ ኮርስ ሚል ሜሴጅ ዲስፕሌይ ያደርጋል እዚህ ጋር ደግሞ ፐብሊክ ክላሳችን ነው ወይም ዲሞንስትሬሽን ክላሳችን ነው ወይም ሜን ሜተዳችን ያለበት ሜን ክላሳችን ነው እሱ ማንን ኢምፕሊመንት ያደርጋል ሶፍትዌር ኢንጂነር የሚባለውን
ኢንተርፌስ ኢምፕሊመንት ያደርጋል ኤስ የሚባለው እዚህ ጋር ሜን ሜተድ ላይ ሆነና ለዚህ ክላስ ኦብጀክት ፈጠረለት ያህን ኢምፕሊመንት አደረገው ኢንሄሪት አደረገው ማለት ከሱ ያሉትን ሜተዶች አክሰስ ማድረግ ይችላል። ከዚህ ቀደም በነበረው ዲፎልት ካልሆነ በእርግጥ ከዚህ ቀደም በነበረው ቱቶሪያል ያሳይቻችኋለሁ። ነገር ግን በቅደም ተከተሉ ከሄድን በሃንዳውቱ አላሳየም ነበር ስለ ዲፎልት እና ዲፎልት ካልሆነ የግድ ኦቨርራይድ መደረግ ነበረበት ያ ሜተድ ወይም ዲፋይን መደረግ ነበረበት እንበለው እና ነገር ግን እዚህ ጋር ዲፋይን ሳያደርግ ዝም ብሎ ቴክ ኦፒ በሚልበት ጊዜ ዊ ቴክ ጃቫ ኮርስ የሚለው ሜሴጅ ዲስፕሌይ ያደርጋል ማለት ነው። ስለዚህ ይሄንን እኛ እንሰራለን። እዚህ ጋር ኢንተርፌስ እንፍጠር። ኢንተርፌስ ማን የሚባል ኤስኢ የሚባል እንፍጠር። ከዛ እዚህ ጋር ይሄ ስቱደንት የሚባለው ክላስ ኢምፕሊመንት እንዲያደርገው እናድርግ ኤስኢ ማለት ነው። ከዚህ ውስጥ ደግሞ ፐብሊክ ማድረግ አይጠበቅብንም። ቮይድ ብለን ፐብሊክ ስለሆነ ኢምፕሊሲትሊ ማለት ነው። ቮይድ ብለን ምን እንላለን ቴክ ኦኦፒ እንደዚህ እናድርግ። እዚህ ጋር ሁለት ቅንፍ ያስፈልጋል ምክንያቱም ሜተድ ስለሆነ ማለት ነው። ከዛ ይሄንን ውስጥ ላይ ምን እንላለን ኤስ አውት ብለን ኮንትሮል ፕላስ ዜድ ብለን እዚህ ጋር ውስጥ ላይ ኤስ አውት ብለን ዊ ቴክ ጃቫ እንበልና ከዛ ኮርስ ዊ ቴክ ጃቫ ኮርስ አል ከዛ እዚህ ጋር የግድ ምን ማድረግ አለብን ኢምፕሊመንት አልኩት ዲፎልት ስላልኩት ነው ቀይ ያደረገብኝ ዲፎልት ማለት ነበረብኝ አሁን ቀይ ይጠፋል። ከዛ እዚህ ጋር ኦቨርራይድ ማድረግ አይጠበቅብንም። ለስቱደንት ኦብጀክት እንፍጠርና ስቱደንት ኤስ እኩል ይሆናል ኒው ስቱደንት እንበልና ከዛ እዚህ ጋር ኤስ ብለን ዶት ቴክ ኦፒ እንጥራ። ስለዚህ ይሄ ሜሴጅ ዲስፕሌይ ይሆናል ማለት ነው። ዊ ቴክ ጃቫ ኮርስ የሚለው ሜሴጅ ዲስፕሌይ ይሆናል ኦቨርራይድ ሳናደርገው። እሺ እዚህ ጋር እንደምታዩት ዊ ቴክ ጃቫ ኮርስ ይሄ ኤግዛምፕል ወደፊት አለ። ነገር ግን አሁን ላሳያችሁ። እንደዚህ ቢሆን ግን ኮንትሮል ፕላስ ሲ ማለት ኮንትሮል ፕላስ ዜድ ሁለተኛ ኢንተርፌስ ነው። እዚህ ጋር ኢንተርፌስ ማን የሚባል እናርክ ኮምፒውተር ሳይንስ የሚባል ኢንተርፌስ እንፍጠርና ከሱ ውስጥም በተመሳይ ቴክ ኦፒ የሚባል ክላስ ይኖር። ከዛ ዊ ቴክ እዚህ ጋር አድቫንስድ ነገሩ ኦፒ አድቫንስድ አይደለም። በቃ እዚህ ጋር ምን ልበለው ዳታ ስትራክቸር ልበለው ዳታ ስትራክቸር ኮርስ በጃቫ በኦፒ እንጃ ትርጉም አይሰጥም። ብቻ ግን እንደዚህ ብቻ ተመሳይ አሉ። የዚህን ጊዜ ሁለቱን ኢምፕሊመንት በሚያደርግበት ጊዜ ግን ኦቨርራይድ ማድረግ ግዴታ ይሆናል ማለት ነው። ሲኤስ እዚህ ጋር ኦቨርራይድ ማድረግ ግዴታ ነው። የግድ መፍጠር አለብኝ እዚህ ጋር ፐብሊክ የሆነ ቴክ ኦፒ መፍጠር አለብኝ። ኦቨርራይድ አድርጎ ነው በሱፐር ኪወርድ አክሰስ ማድረግ የሚችል ማለት ነው። እዚህ ጋር ፐብሊክ መሆን አለበት ፐብሊክ። ከዛ እዚህ ጋር እንደዚህ እናደርጋለን። ከዛ እዚህ ጋር እንትን እንላለን ይሄ ኤስኢ ዶት ሱፐር ብለን ሱፐር ቴክ ኦፒ በተመሳይ ኮንትሮል ፕላስ ሲ ኮንትሮል ፕላስ ፊ እቺን ወደ ምን መቀየር ነው ወደ ሲኤስ መቀየር ነው። ግን ካፒታል ነው ያለባት ኬሲሲቲቭ ነው። ስለዚህ አሁን ምን ዲስፕሌይ ይሆናል መጀመሪያ ዊ ቴክ ጃቫ ኮርስስ ቀጣይ ደግሞ ምን ዲስፕሌይ ይሆናል ዊ ቴክ ዳታ ስትራክቸር ኮርስ የሚል ሜሴጅ ይወጣል። በአጠቃላይ እየሰራ ነው። ይሄን ይመስላል። ከላይ ወደ ታች ደግሞ ሳሳያችሁ ይሄን ይመስላል። ስለዚህ ኦቨርራይድ አደረገው ማለት ነው። አሁን ኦቨርራይድ ካደረገ በኋላ በሱፐር ኪወርድ ተጠቅሞ የፓረንት ኢንተርፌሱን እንበል የፓረንት ኢንተርፌሱን ሜተዶች ሜተድ ቴክ ኦፒን የኢንተርፌስ ኤስኢ ላይ ያለውን እና ቴክ ኦፒ ኢንተርፌስ ዲኤስ ላይ ያለውን ማነው ሲኤስ ላይ ያለውን ኮምፒውተር ሳይንስ ላይ ያለውን ጠራ። ኮምፒውተር ሳይንስ እና ሶፍትዌር ኢንጂነሪንግ ያለውን ጠራ ማለት ነው። ስለዳመጣችሁኝ ከልብ ነው የማመሰግን። ቪዲዮን ከወዳችሁ ላይክ እና ሼር አድርጉት። ሰብስክራይብ ማድረጉ እንዳትረሱ። ሰብስክራይብ ካደረጋችሁ በኋላ ደወል ምልክት ተጫኑ። ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። በሚቀጥለው በተጨማሪ ስለ ዲፎልት ሜተዶች እናያለን። ሰላም ነው።